ሰላም እንዴት ናችሁ? ብርቱካን ነኝ። እንኳን ወደ ቲዮ ፉድ አፕ በሰላም መጣችሁ። ለዛሬ ይዤላችሁ የመጣሁኝ ዶሮ እንዴት አድርገን ቤታችን ውስጥ ቀምመን እንደምንጠቀም ነው እና ወደ አሰራሩ እንሄዳለን። እዚህ ያለ ዶሮ አለ፣ ነጭ ሽንኩርት የሚያስፈልጉ ማለት ነው፣ በርበሬ አንድ ሻይ ማንካ፣ ጥቁር ቅመም አንድ ሻይ ማንካ፣ እንዲሁም ኮረሪማ አንድ ሻይ ማንካ፣ ከሙን አንድ ሻይ ማንካ አለኝ። እንደገና ደግሞ ሁለት የሻይ የሾርባ ማንኪያ፣ ቲማቲም፣ ዘይት፣ ሎሚና ጨው ነው የሚያስፈልጉን። እንግዲህ ወደ አሰራሩ እንሄዳለን። እሺ ተመልካቾች፣ እዚህ ጋር ቅመሞቹን ጨምራለሁኝ። ሁሉንም ነጭ ሽንኩርት፣ ተመልካቾች እዚህ ጋር አሁን ቲማቲሙ እኔ ሁለት የሾርባ ማንኪያ ነው የተጠቀምኩት። ያው እንግዲህ እናንተ እንደ ፍላጎታችሁ እንደ ዶሮ መጠን ማድረግ ትችላላችሁ። እዚህ ጋር ደግሞ የሌሞን ጁስ ትንሽዬ ዘይት አስፈላጊነት አይተን እንጨምራለን። ትንሽዬ ዘይት እንጨምራለን። አንሶታል። ተመልካቾቻችን ይኸው ቆንጆ ሆኗል። እኛ አሁን ይህን ይመስላል ማለት ነው። ያዘጋጀነውን ዶሮ ጨምራለን። ይሄ እኔ ዶሮውን ስንጥቅ ስንጥቅ አድርጌያለሁ፣ እንቁላል ልክ እንደምንሰነጥቀው ማለት ነው። ምክንያቱም ቅመማ ቅመሞቹ ውስጥ ድረስ እንዲገቡ ነው። ይህን ይመስላል ማለት ነው። እኔ አሁን እጀ ንጹህ ነው፣ እኔ በእጀ ነው የምለውሰው። ምክንያቱም ቅመሞቹ እንዲዋሃዱልን በእጀ እንደዚያ አድርጌ እለውሰዋለሁ ማለት ነው። ዶሮውን ለውሼው እንዲሆናለኝ በጣም ቆንጆል ቆንጆ ነው፣ ያምራል። አሁን በተለይ ጊዜ ስለሌለ ነው እንጂ እንደዚህ ልውስ አድርጋችሁ ለአንድ ለሰላሳ ቢያንስ አንድ ሰዓት እንኳን ብትተውተኝ ብታስቀምጡት ቆንጆ ሆኖ ይያያዛል ማለት ነው። አሁን እዚህ ያዘጋጀሁት ፔፐር አለ፣ መጋገሪያ ማለት ነው። እዚህ ጋር አድርጌ እቡናችን እኔ እንግዲህ ልክ ሁሉም ሰው እንደየቡኑ ይለያያል። እኔ ግን በ250 ደረጃ ከ40 ደቂቃ እስከ አንድ ሰዓት ባለው ይፈጃል። እንግዲህ ስንመለስ አብረን የምናየው ይሆናል።
እንግዲህ ተመልካቾች ዶሮ በስሎ እንደምታዩት ይሄን ይመስላል። እንግዲህ እስኪ አሁን ሳህን ላይ አድርገን አቅርበን እናየዋለን። ተመልካቾች መጥቻለሁ። እዚህ ጋር ሩዝ አቅርቤ ያለሁኝ እኔ ዛሬ በሩዝ ነው እንግዲህ መጠቀም የፈለኩኝ ዶሮውን። ያው ዶሮ ዝም ብሎም እንደዚህ ይበላለኝ፣ ግን ያው ዶሮ እንደምት ሩዝ አዘጋጅቻለሁ ይሄን ይመስላል። ሩዙን እንግዲህ እንዴት እንዳዘጋጀሁት በሌላ ቪዲዮ ለቅላችኋለሁኝ። እዚህ ያዘጋጀኋቸው አለ፣ ሽንኩርት አዘጋጅቻለሁኝ፣ እንዲሁም አተር እና ሰላጣ ማለት ነው። እንግዲህ እስኪ በጣም ቆንጆ ነው፣ ሰርታችሁ ብሉ። እውነት በጣም አሪፍ ነው። በተለይ ልጅ ላለን ሰዎች ልጆች በጣም ይወዱታል። እንግዲህ በጣም አሪፍ ይኸው እንግዲህ ዶሯችን ይሄን ይመስላለኝ። ሩዛችን በጣም ጤናማ ቆንጆ የሆነ ምግብ በጣም ነው የሚጣፍጠው። ሰርታችሁ ብሉ ነው የምለው። እንግዲህ ሌላ ምን እላለሁኝ ተመልካቾች፣ እንደወደዳችሁት እርግጠኛ ነኝ። አይታችሁ ከወደዳችሁት ደግሞ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁን አትርሱ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ባይ፣ ደህና ሁኑ።